አንደኛ ጨፍጫፊዎችን እና አብይ አህመድን ጉሮሯቸውን ይዞ ከስልጣን ይወርዳል ህግ ያስከብራል ኢትዮጵያን ይረከባል ከኢትዮ 36 ኒውስ ቻናል የረፋድ ዋና ዜናዎቻችን እነሆም በወርቀት ተገዴ አርማጭሆ ዙሪያ እስከ ተከዜ ዳርቻ ያለውን ቀጠና የሚመራው የቆቤ መልኬ ብርጌድ ዋና አመራር ከአሁን በኋላ ወደ እኛ ለሽምግልና የሚመጡ ሽማግሌዎች በቦምብ ሰብስበን እናቃጥላቸዋለን ሲል መልእክት አስተላለፈም። ጀግናው አርበኛ ሲሳይ አሸበር ትናንት ማምሻው ያስተላለፈው አስቸኳይ መልእክት አለ ወደ እናንተ ምናደርስ ይሆናል። በትናንትናው ዕለት በርካታ ቁጥር ያላቸው መልመል የፋኖ ኃይሎች መመረቃቸውን ምክንያት በማድረግ የአማራ ህዝብ ኃይል ፋኖ ቃል አቀባይ የሆነው የማርሸት በተመራቂ ወታደሮች ፊት የተናገረው አስገራሚና አስደማሚ ንግግር ደርሶናል። እሱንም ወደ እናንተ እናደርሳለን። አምባገነኑና አሸባሪው የብልጽግና መንግስት በግና እንደዚሁም በጥምቀት በዓላት ላይ ከፍተኛ የፖለቲካ ስራ በመስራት የአማራ ህዝብ ኃይል ፋኖ ፈጸመው ለማለት እየተሰናዳ ከወዲሁ ቅድመ ዝግጅት እያደረገ ስለመሆኑ ለኢትዮ 36 ኒውስ ቻናል መረጃ ደርሷል። በጥምቀትና በግና የብልጽግና ስርዓት ምን ተንኮል አሰበ ስለሚለው መረጃውን እናደርሳችኋለን። ከነበሩበት እስር ቤት በፋኖ ኃይል ነጻ በመውጣት ወደ ሀገራቸው የገቡ የቀድሞ ትግራይ ታጋዮች በትናንትናው ዕለት በድጋሚ በዲጂታል ወያኔ ማህበራዊ ድረገጽ ላይ ምስጋናቸውን አቅርበዋል። ስለዚህም መረጃን እናደርሳችኋለን። እንደዚሁም በደቡባዊ ጎንደር በሻለቃ ከፍ ያለው ደሴ የሚመራው ብርጌድ ከፍተኛ ጀብዱ ፈጽሟል። ምን ጀብዱ ተፈጸመ ስለሚለውም መረጃውን ወደ እናንተ የምናደርስ ይሆናል። እነዚህ የኢትዮ 36 ኒውስ ቻናል ዋና ዋና መረጃዎቻችን ናቸው። ሰላም ጤና ይስጥልን። እንደምን አረፈዳችሁ ለተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል ዜና ቤተሰቦቻችን፣ ነው ታህሳስ 17 2016 የዕለት ረቡዕ የረፋድ ዋና ዋና መረጃዎችን ይዘንላችሁ ቀረብን። ኢትዮ 36 ኒውስ ቻናልን ሰብስክራይብ፣ ላይክ፣ ኮሜንት ስታደርጉ መረጃዎች ቶሎ ቶሎ በያላችሁበት የዓለም ጥግ የሚደርሱ ይሆናል። ስለዚህ የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰቦቻችን እንዲሆኑ በአክብሮት ጋብዘናችኋል። አሁን ዜናዎችን በዝርዝር ወደ እናንተ የምናደርስ ይሆናል። በድጋሚ ከዜናዎቻችን ጋር አብራችሁ ዘለቁም። በቅድሚያም በወልቃይት ጠገዴ አርማጭሆ ዙሪያ እስከ ተከዜ ዳርቻ ያለውን ቀጠና የሚመራው የቆቤ መልኬ ብርጌድ ዋና አመራር የሆነው አርበኛ ሲሳይ አሸበር ካሁን በኋላ ወደ እኛ ለሽምግልና ሰበብ የሚመጡ ሽማግሌዎችን በቦምብ ሰብስበን እናቃጥላቸዋለን ሲል መልእክቱን አስተላለፈም። ጀግናው አርበኛ በጎንደር ዙሪያ በተለይ ደግሞ ወልቃይት ጠገዴ ዙሪያ ድንበር በመጠበቅ ላይ የሚገኘው የቆቤ መልኬ ብርጌድ አዛዥ ሲሳይ አሸበር ከኢትዮ 360 ጣቢያ ጋር ባደረገው ቆይታ እንደተናገረው በብልጽግና መንግስት ከ50,000 እስከ 100,000 ብር እየተከፈላቸው በሽምግልና ስም ወደ እኛ በመምጣት የፋኖን አጠቃላይ ሁኔታ ለመሰለል የሚመጡ ሀሳዊ ሽማግሌዎችን ወይንም የውሸት አስታራቂ ነን ባይ ሽማግሌዎች በተደጋጋሚ ለሽምግልና በሚል ሰበብ ወደ እኛ ሲመጡ ተው እኛ ለአማራ ህዝብ ነው የምንታገለው፣ ለኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት እንዳይፈርስ ነው ዱር ቤቴ ብለን እየተፋለምን ያለ ነው፣ ዘረኝነትን ለማጥፋት ነው ከአብይ አህመድ ጋር እየተዋደቅን የምንገኘው፣ ወደ እኛ አትመላለሱብን፣ እኛ ጠፋ ነው ነገር የለም፣ ሽምግልናንም አንፈልግም ብለን በተለያዩ ጊዜ በተደጋጋሚ ልከናቸው ሳይሰሙን ቀርቶናል ይላል ጀግናው አርበኛ ሲሳይ አሸብር። በማስቀጠልም እነዚህ ሽማግሌዎች ተብዬዎቹ ከዚህ በፊት የብርጌዳችን መጠሪያ ሆነውን አርበኛ ጎቤ መልክ ግን ለአማራ ህዝብ እየታገለ በነበረበት ወቅት እንደነዚህ አይነት አሸማጋዮች ነን ባዮች በሽምግልና ስም ጀግናውን አርበኛ ጎቤ መልኬን እንዳስመቱብን ይታወቃል። አሁንም በጎቤ መልኬ የተደገመውን ጥፋት በእኛ ላይ ለመድገም ነው ከብልጽግና በገንዘብ እየተደለሉ የሚመላለሱት ሲል ከኢትዮ 360 ጋር ባደረገ ቆይታ ተናግሯል። በማስቀጠልም የጎቤ መልኬ ብርጌድ አዛዥ አርበኛ ሲሳይ አሸብር ከበድ ያለ መልእክቱን እንዲህ ሲል አስተላልፏል። አሁን ለመጨረሻ ጊዜ መልእክት እናስተላልፋለን። አንድም ሁለት ሶስት ጊዜ ከዚህ በፊት ካለንበት ጫካ ድረስ በመምጣት በሽምግልና ስም እየተመላለሱ ተው ብለን የመለስናቸው አሸማጋዮች ከሁለት ቀን በፊት ከብልጽግና ተልከው ወደ እኛ ሲገሰግሱ መጡ። ሽማግሌዎች ዳግመኛ ወደ እኛ ድርሽ እንዳይሉ አድርገን ሸኝተናቸዋል። እነዚህ ሽማግሌዎች በመኪና ተጭነው ወደ እኛ ሲገሰግሱ ከመኪና አስወረድን። የመጡበትን መኪና በቦምብ ወደ አመድነት ቀየርናት። ሽማግሌ ተብዬዎችንም ገርፈንም መክረንም ከጨረስን በኋላ ከዚህ በኋላ በሽምግልና ሰበብ ወደ እኛ ብትመጡ ልክ
ልክ በቦምብ እንዳቃጠልናት መኪና ሰብስበን በቦምብ ላይ እናቃጥላችሁ ብለን እንዳይመለሱ አድርገን አባረናቸዋል ሲል በወርቀት ተገዴ አርማጮ ዙሪያ እስከ ተከዜ ዳርቻ ያለውን ቀጠና የሚመራው የጎቤ መልኬ ብርጌድ ዋና አዛዥ አርበኛ ሲሳይ ሸብር ተናግሯል። በትናንትናው ዕለት በርካታ ቁጥር ያላቸው ምንም ለየፋን ነው ኃይሎች ለወራቶች የወሰዱትን ወታደራዊና ፖለቲካዊ ትምህርት አጠናቀው ወደ ትግሉ መቀላቀላቸውን ምክንያት በማድረግ እንኳን ደስ ያላችሁ ንግግር ያደረገው የአማራ ህዝብ ኃይል ፋኖ ቃል አቀባይ አርበኛ የማርሸት ምልምል የፋኖ ወታደሮችን አዲስ ተመራቂ ወታደሮችን ሆነ ታዳሚውን ያስደመመ አስገራሚ መልእክቱን አስተላልፏል። የአማራ ህዝብ ኃይል ፋኖ ቃል አቀባይ የተግባር ስልጠና ሲወስድ የነበሩትን የፋኖ ኃይሎች እንኳን ደስ ያላችሁ ለማለት በስፍራው የተገኘው ፋኖ የኋላሸት የአማራ ህዝብ በባለፉት በርካታ ዓመታት በሰላማዊ መንገድ ያነሳቸው ፖለቲካዊና ኢኮኖሚያዊ ጥያቄዎች የሚመልስለት መንግስታዊ ስርዓት በማጣቱ ወደ ትግል ሊገባ መገደዱንና ለአንድና ለመጨረሻ ጊዜ የአማራን ህዝብ ለመታደግም ይህ ትውልድ ትልቅ ኃላፊነት አለበት ሲል ተናግሯል። ይህ ትውልድ አንደኛ አማራ በመሆኑ ብቻ የደረሰበትን ግፍና መከራ ያለፉት ዘመናትን መጨቆን ሊገረስስ የተነሳ ስለሆነ፣ ሁለተኛ አሁን አማራ ያነሳውን ጥያቄ ብቻ ሳይሆን ኢትዮጵያ እንደ ሀገር የገጠማትን የመፍረስ አደጋ፣ ኢትዮጵያ ላይ ግፈኞች የያዙትን መንበር ነጥቆ ሚዛን የሚያስጠብቅ ኃይል ስለሆነ፣ ሶስተኛ ይሄ ትውልድ የዚህኛው ዙር ጦርነት ብቻ ሳይሆን አማራ እንደ አማራ ክልሉንም ያዘ ፌደራል መንግስቱንም ያዘ ሌላም የቤት ስራ ስላለበት እስከ መጨረሻ ውድ የህይወት ዋጋ ከፍሎ አማራነትን በተግባር የሚያጠና ትውልድ ስለሆነ ዛሬ ለወራት ሰልጥናችሁ የተመረቃችሁ ውድ ፋኖቻችን የሚጠብቃችሁ አደራ ያለባችሁ የቤት ስራ ከምንጊዜውም ከመቼውም ከየትም ከማንም በላይ መረር ጠንከር ያለ ስለሆነ ይህንን የተቀበላችሁትን አደራ በተግባር እንድትወጡት ለማሳሰብ ሞክራለሁ። በማስቀጠልም የአማራ ህዝብ ኃይል ፋኖ ቃል አቀባይ አርበኛ የኋላሸት ሀገር መምራት የማይችሉት አብይ አህመድ በትግራይ ህዝብ ላይ የፈጸሙት ግፍ ሳይንስ አሁን ደግሞ በአማራ እንደዚሁም በኦሮሞ ህዝብ ላይ ጦርነት ስላወጁ ለዚህ ሁሉ ቀውስ መድኃኒቱ እናንተ ተመራቂ ፋኖዎች አዲስ የአማራ ኃይሎች ናችሁ ሲል እንዲህ ሲል ተናግሯል። አብይ አህመድ ስልጣን ከያዙ ጊዜ ጀምሮ ህግና ህገ መንግስት መራሽ ጭፍጨፋ እየፈጸሙ ነው። ባለፈው ዘመን ከትግራይ ጋር ተገጥሟል ጦርነት። አሁን አብይ አህመድ በተራው አማራን እየጨፈጨፉ ነው። ኦሮሚያ ክልል ጦርነት አለ፣ እዛ ሶማሌ ላይ አለ። በተለያየ ሀገሪቱ አካባቢ ሀገሪቱ ኢትዮጵያ የጦርነት አውድማ ሆናለች። ስለዚህ አብይ አህመድ ኢትዮጵያን መምራት ስላልቻሉ፣ አብይ አህመድ አገሪቱ ላይ ሰላም ማስከበር ስለማይችሉ፣ አብይ አህመድ ትውልዱን ማስተዳደር ማኔጅ ማድረግ ፖለቲካውን ቅርጽ ማስያዝ ስለማይችሉ እኛ አማራጭ ኃይሎች ሳንሆን የኢትዮጵያን ህልውና ለማስቀጠል የአማራን ህዝብ ዕጣ ፈንታ ለመወሰን ብቸኛ አማራጮች መሆናችንን እንድታውቁት ይገባል። አሸባሪው የብልጽግና መንግስት በመጪዎቹ የገናና ጥምቀት በዓላት የሽብር ተግባር ለመፈጸም ቅድመ ዝግጅት እያደረገ ስለመሆኑ ኢትዮ 36 ኒውስ ቻናል መረጃ ደርሷታል። በገናና በጥምቀት በዓላት ላይ ያገዛዙ ኃይል ከባድ የጥፋት ሴራ ሰንዶ ፋኖ ነው የፈጸመው ለማለት መዘጋጀቱን የወጡ መረጃዎች ያመላክታሉ። በቅዱስና በንጉስ ከተማ ላሊበላ ክብረ በዓልን አስመልክቶ ባረመኔው የአብይ አህመድ ብልጽግና የተሰናዳ የጥፋት ድግስ አለና ከወዲሁ ለህዝባችን የጥንቃቄ ግንዛቤዎችን እናስጨብጥ የሚሉ መረጃዎች ትናንት ማምሻውን ጀምሮ በተለያዩ ማህበራዊ ድረገጾች እየተዘዋወሩ ነው። ብልጽግና መራሹ የአብይ አህመድ አገዛዝ አማራንና የአማራ የሆነውን ሁሉ ከምድረገጽ ለማጥፋት በመዋቅር ደረጃ አስቦና አቅዶ እየሰራ እንደሚገኝ በተለያዩ ሚዲያዎች በምሁራንና በፖለቲከኞችም ጭምር ሲነገር መቆየቱ ይታወሳል። ይህንን ብርቱ የጥፋት ህልምም እያስኬደው ይገኛል። ይህ የአብይ አህመድ ስብስብ ቀጣይ ታህሳስ 28 በቅዱስ ላሊበላ ከተማ ለሚከበረው ዓመታዊ ክብረ በዓል የበዓሉ ታዳሚዎችን በፋኖ አሳቦ ለመጨፍጨፍ እንዳሰበ ውስጥ አዋቂ የመረጃ ምንጮች ከወዲሁ ቅድመ ዝግጅት ይደረግ ሲሉ መረጃውን አድርሰዋል ሲል ንስር ብሮድካስት የዜና ሚዲያ ዘግቧል። ምስል ብሮድካስት በማከልም ሌላው ተጨማሪ በፕላን ቢ እቅራቸውም የባሉን ሰላምና ደህንነት ለማስጠበቅ ወደ ቦታው የሚመጡ ፋኖዎች ካሉ ፈጥነው ተኩስ በመክፈት ታሪካዊ ቅርሱን አውድሞ በፋኖ ለማላከክና ፋኖን ከህዝብ ለመነጠል ያቀዱ መሆናቸውንም ምንጮች አክለዋል ብሏል ምስል ብሮድካስት።
ይህ አማራ ጠል ጨፍጫፊና ወዳሚ አረመኔ ኃይል አድርገውም የሚባል ምንም አይነት ነገር እንደሌለ ስናየው የመጣ ነው አገር ያወቀው ፀሐይ የሞቀው ሀቅ ነው። ስለሆነም ህዝባችንን ከጨፍጫፋ ቅርሶቻችንም ከላስፈላጊ ውድመቶች ለመከላከል የጥንቃቄ መረጃዎችን ከወዲሁ ለሚመለከታቸው ሁሉ ይዳረስ ዘንድ በዚሁ አጋጣሚ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ይህን ወቅታዊና አንገብጋቢ መልእክት ሼር፣ ኮሜንት፣ ላይክ በማድረግ መላው አማራና የአማራ ህዝብ ኃይል ፋኖ እንዲደርሳቸው በማድረግ ትተባበሩ ዘንድ ጥብቅ መልእክቷን ታስተላልፋለች። ከሳምንት በፊት የአማራ ህዝብ ኃይል ፋኖ ባደረገው ልዩ ኦፕሬሽን ከዳንግላ ማረሚያ ቤት ወጥተው ወደ ሀገራቸው የተመለሱት የቀድሞ ትግራይ ሰራዊቶች ለፋኖ እንደዚሁም ለአማራ ህዝብ ያላቸውን ምስጋናና አድናቆት በትናንትናው ዕለት በድጋሚ ገለጹ። ዲጂታል ወያኔ የተባለው የማህበራዊ ትስስር ገጽ ትናንት እንዳሰፈረው ከዳንግላ ከተማ በመውጣት በሰላም ወደ ቤተሰቦቻቸው ተቀላቀሉ የቀድሞ ሰራዊቶች መልእክታቸውን አስተላልፏል። መልእክቱም እንደዚህ ይላል። የዳንግላን ህዝብ አመስግኑልን። ያመነት ለስልጣኑ ሲል የድሜ ልክ ስራት ፈርዶብን ዳንግላ ማረሚያ ቤት በትግራዊነታችን ተለይተን ታስረን ነበር። ባላሰብነውና ባላገመትነው ሰዓት ፋኖ ገብቶ ኦፕሬሽን ሰርቶ አስፈታን። ወደ ጫካም ወስደውን ያላቸውን እህል ውሃ አበሉን፣ አጠጡን፣ ልብስ አለብሰውም መታወቂያ አዘጋጅተው ወደ ወገናችን ቤተሰቦቻችን ትግራይ አድርሰውናል። ዳንግላ ህዝብና ኦፕሬሽኑን ለሰሩ የፋኖ ተዋጊዎችና አመራሮች ከልብ አመሰግናለን ብሏል። በዳንግላ በግፍ ታስረው የነበሩ የትግራይ ተወላጆች የቀድሞ የመከላከያ ሰራዊት አባላት የነበሩት ናቸው። ይህንን አጠር ያለ መልእክት ለአማራ ህዝብና ለመላው የፋኖ አመራሮች ድረስልን ሲሉ በትናንትናው ዕለት በዲጂታል ወያኔ የትስስር ገጽ ላይ መልእክታቸውን ያስተላለፉት በደዋዊ የጎንደር ክፍለ ሀገር ጉና ክፍለ ጦር ዘመቻ መምሪያ ኃላፊ ሻለቃ ከፍ ያለው ደሴ የሚመራው የአማራ ፋኖን ሰራዊት ለመደምሰስ በባንዳው ኮሎኔል ደምሰው አንተነህ የተመራው ወራሪው ብልጽግና መንጋ ተደመሰሰም። ከስር የሙጃ አቅጣጫ በኮሎኔል ጆዋር፣ በቤተልሔም አቅጣጫ ደግሞ ወደ ቀኝ በመተው በቤተ ዮሐንስና አጋጣ አቅጣጫ ሌላ ስሙን ባላወቅነው ኮሎኔል የሚመራ ወራሪ መንጋ ቀለበት ሰርቶ የአማራ ፋኖ ራስ ጋይንት ብሪጌድ ሰራዊትን ለመደምሰስ የመጣውን ከሁለት ክፍለ ጦር በላይ የጠላት መንጋ ትልቅ ወንዝ ድልድይና አጋጢ ሚካኤል ድንበር ኤፍራታ መውጫ የነፋስና ሚዳቁት ጎራ በተባሉ ቦታዎች ከባድ የደፈጣ ውጊያ በማካሄድ በጠላት ሰራዊት ከፍተኛ ኪሳራ ተከናንቦ ወደ ታች ጋይንት ፈርጥጦ በመሄድ በአካባቢው ያገኛቸውን አርሶ አደሮች ከቤት እያወጣ መረሸኑ ታውቋል ሲል ጌትነት ይስማው መረጃውን አድርሷል። በተያያዘም የቡሬ ዳሞት ብርጌድ አሳምነው ሻለቃ አመራሮችን ለመግደል ከፋሽስቱ የብልጽግና ሰዎች በብር ተገዝተው ከተላኩ ስድስት ሰዎች ውስጥ ሶስቱ ወዲያውኑ ሲቀነደሹ፣ ሶስቱ ደግሞ በህይወት መማረካቸው ዛሬ ረፋዱን መረጃ ደርሷል። የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነው። ለታህሳስ 17 2016 ዓ.ም ለዕለተ ረቡዕ ያዝንላችሁ አቤት ያልናቸው መረጃዎቻችን እነዚህን ይመስሉ ነበረ። ከመረጃዎቻችን ጋር አብራችሁ ስለዘለቃችሁ እናመሰግናለን። መረጃዎች ቶሎ ቶሎ እንዲደርሷችሁ ኢትዮ 36 ኒውስ ቻናል የሚለውን የዩቲዩብ ቻናል አሁኑኑ በመግባት ሰብስክራይብ አድርገውን እንላለን። በማምሻው የዜና ዘገባ እስከምንገናኝ በሰላም ቆዩን።